ሰላም ሰላም ውድ የኬቲዩብ ተከታታዮች፣ ዛሬ በዚህ ቪዲዮ የዓለማችን ከበርቴ የሆነውን የዋረን ቡፌትን አስደናቂ የህይወት ትምህርት ይዤላችሁ ቀርቤያለሁ። ከትምህርቶቹ ጋር አብራችሁኝ ሁኑ። ይህ በስክሪኑ ላይ ወደ ላይ ሲገባ የተመለከታችሁት ግለሰብ ስሙ ዋረን ባፌት በመባል ይታወቃል። በሶስተኛ ደረጃ ላይ የተቀመጠ የዓለማችን ታላቅ ከበርቴ ነው። እጅግ ስኬታማ የሆነ ኢንቨስተርና የቢዝነስ ሰውም ጭምር ነው። በአሁን ሰዓት ያለው የሀብት መጠን his net worth is over 80 billion dollar ከ80 ቢሊዮን ዶላር በላይ የሚገመት የሀብት መጠን አለው። ይህ ከበርቴ ባለው የሀብት መጠን ብቻ ሳይሆን ጠቃሚ የህይወት ትምህርቶችም በመስጠት ይታወቃል። እና ዛሬ በዚህ ቪዲዮ ከግል ፓይለቱ ጋር በመሆን ለግል ፓይለቱ የሰጠውን የህይወት ትምህርት አንስተን በሰፊው እንማማራለን። ለበርካታ ዓመታት ዋረን ባፌት ካንድ ከተማ ወደ ሌላ ከተማ የሚንቀሳቀሰው በግል አውሮፕላኑ ነበር። ታዲያ በዚህ የግል አውሮፕላኑ ሲበር የአውሮፕላኑ ፓይለት ከዋረን ቡፌት ጋር የመቀራረብ እድል ገጠመው። አንድ ቀን ህይወቱን መቀየር እንደሚፈልግ ነግሮት ህይወቱን ለመቀየር የሚያስችለውን ታላቅ ምክር እንዲመክረው ቡፌትን ጠየቀው። ታላቁ ባለሀብት ቡፌት ምንም ጊዜ ሳያጠፋ የሚከተለውን ምክር እንዲህ በማለት ሰጠው። Make a list of 25 things you want to achieve አለው። በህይወትህ ማሳካት የምትፈልጋቸውን 25 ነገሮች በቅደም ተከተል ወይም 25 ግቦች በቅደም ተከተል ጻፍ አለው። እዚህ ጋር በአእምሮ ውስጥ ያሉ ነገሮችን በሙሉ ምንም ሳታስቀር ግልጽ አድርገህ መጻፍ አለብህ ሲልም ጨምሮ ነገረው። ፓይለቱ እስክሪብቶና ወረቀት አውጥቶ ጎል 1 ጎል 2 ጎል 3 እያለ በቅደም ተከተል 25 ግቦቹን ጻፈ። ከዛ በኋላ ባፌት ፓይለቱን እንዲህ አለው። You have to review the things you wrote and circle your top 5 goals. ወረቀቱ ላይ የጻፍካቸውን ነገሮች በደንብ ከልሰህ አይተህ ከነዛ ውስጥ እጅግ ቀዳሚ የምትላቸውን 5ቱን ግቦች አክብብ አለው። ለፓይለቱ ትንሽ አስቸጋሪ ነበር፣ ምክንያቱም በወረቀቱ ላይ የጻፋቸው ግቦች በሙሉ አስፈላጊዎች ስለነበሩ አለቃው 5ቱን ብቻ ለይተህ አውጣ ስላለው ትዕዛዙን ለመፈጸም ጥቂት ጊዜ ወስዶ ካሰበ በኋላ ከ25ቱ ግቦች 5ቱን አወጣ። በዚህ ጊዜ ፓይለቱ ሁለት ዝርዝሮችን የያዙ ሊስቶች ቀሩት፣ ሊስት ኤ እና ሊስት ቢ። ይህኔ ቡፌት ፓይለቱን ተመልክቶ አሁን በእነዚህ በሁለቱ ሊስቶች ምን ማድረግ ነው የፈለግከው አለው። ፓይለቱ በመጀመሪያ ቶፕ 5 ግቦች ላይ አተኩሬ እነሱን እሰራለሁ፣ ከዚያ በትርፍ ጊዜ ደግሞ ወደ ተቀሩት 20ዎቹ ሄጄ እነሱን አከናውናለሁ በማለት መለሰ። ቡፌት አይ አይሆንም፣ እንደዛ ማድረግ የለብህም። ከከበብካቸው 5ቱ ግቦች ውጪ ያሉትን 20ዎቹን አስወግድ አለው። አቮይድ አት ኦል ኮስት ሊስት ብሎ መከረው። ፎርጌት አባውት ዘ 20 ጎልስ አንቲል ዩ ሰክሲድ ዘ ቶፕ 5 ብሎ ሌላም ምክር አከለለት። 5ቱን ግቦችህን መጀመሪያ አከናውን፣ ሌሎቹን አሁን እርሳቸው ብሎ ምክሩን የበለጠ አጠናከረው። የባፌትን ስትራቴጂ ልዩ የሚያደርገው መጀመሪያ ቅድሚያ የምትሰጠው ላይ ብቻ አተኩር የሚል አስተሳሰብ አለው። ቅድሚያ የምትሰጡት ነገር ላይ ብቻ ማተኮርን መማር መቻል አለባችሁ። Because the 25 things are things that you care about. ስለዚህ 5ቶቹ ግቦች ላይ ብቻ መጀመሪያ ላይ ማተኮር እንደሚያስፈልጋችሁ ነው። ለምን? ምክንያቱም 25ቱ 5ቱን ግቦች እንዳታሳኩ ዲስትራክሽን ስለሚፈጥሩባችሁ ነው። ይሄ ነው እንግዲህ ቡፌትን ልዩና ስኬታማ ያደረገው። 10 ያሳደደ አንድ አይዝም እንዲሉ ባፌት ቅድሚያ የሚሰጠውን አሳክቶ ሳይጨርስ ሌሎች ነገሮች እንዲረብሹትና ጣልቃ እየገቡ እንዲያውቁት አይፈልግም። አሁን ከዚህ ቪዲዮ ጥቂት ትምህርት አግኝታችኋል ብዬ አስባለሁ። ቪዲዮውን ከማቆማችን በፊት አንድ የተግባር ጥያቄ ልጠይቃችሁ። እስክሪብቶና ወረቀት አዘጋጅታችሁ ይህንን የተግባር ጥያቄ መልሱ። አንደኛ፣ write down your top 25 goals። አእምሯችሁ ውስጥ ያሉ 25 ግቦችን ዝም ብላችሁ ባዘጋጃችሁት ወረቀት ላይና እስክሪብቶ በመጠቀም ጻፉ። ሁለተኛ፣ 25ቱን ግቦች ከጻፋችሁ በኋላ circle the most important 5 ከዛ በጣም አስፈላጊ የሆነውን ለእናንተ 5ቱን ብቻ ከ25ቱ መርጣችሁ ክበቡ።
ሶስተኛ avoid working on the other 20 የተቀሩት 20ዎቹን አስወግዱ ምክንያቱም አምስቶቹ ላይ ብቻ ትኩረት አድርጋችሁ እሱን በማሳካት ስለሆነ ወደ ስኬት መምጣት የምትችሉት 20ዎቹ ደግሞ distraction ስለሚፈጥሩባችሁ እሱን አስወግዱ ይህ ተግባር ትኩረት ሰጣችሁ የምትሰሯቸውን ግቦች እንድትለዩና እነሱን በመስራት ወደ ስኬት ጫፍ መምጣት የምትችሉበትን በር ስለሚከፍትላችሁ ልትሰሩትና በደንብ አድርጋችሁ ልትመልሱት ይገባል። እንግዲህ ቪዲዮውን ስለተመለከታችሁ አመሰግናለሁ። ቪዲዮውን ከወደዳችሁት ከስር ላይክ አድርጉ። አዲስ ሰዎች ካላችሁ ደግሞ ሰብስክራይብ በማድረግ ቤተሰባችን ሁኑ። በሌላ አዲስ ቪዲዮስ ከመገኛችሁ አስተያየትና ጥያቄ ካላችሁ ኮሜንቱ ላይ ጻፉልኝ። ቀድሚያ መስጠት የምትፈልጓቸው ነገሮች መርጣችሁ ቀድሚያ በመስጠት ስኬታማ ሁኑ። ይህ የዛሬ መልእክቴ ነው። አብራችሁ የቆየሁት አብርሃም ነበርኩኝ። በሌላ ቪዲዮስ ከመገኛችሁ የእግዚአብሔር ሰላም በእያላችሁበት ይብዛላችሁ። በጣም ወዳችኋለሁ። ቻው።